ሰላም እንዴት ናችሁ ውድ የዩቲዩብ ቻናሌ ቤተሰቦች እኔ በጣም ደህና ነኝ ዛሬ በድጋሚ በሌላ ቲቶር ተመልሰን መተናል በዛሬ ቪዲዮአችን ዩቲዩብ ያወጣው አዲስ ህግ አለ በሱ መሰረት እንዴት የታክስ ኢንፎርም እንደምትሞሉና ምን ያህል ፐርሰንት ከእናንተ ላይ እንደሚቆረጥ ከየትኛው ገንዘብ ላይም ደግሞ እናንተ ተቆራጭ እንደሚሆንባችሁ አብረን እናየናል ዩቲዩብ ታክስ የሚያስከፍላችሁ ከዩኤስ ያሉ ኦዲየንሶቻችሁ አይተውላችሁ ከዛ ያገኛችሁት ገቢ ላይ ነው ታክስ የሚቆረጠው ማለት ነው ከሁሉም አይደለም ስለዚህ ያን ከዩኤስ ያገኛችሁት ገቢ ወይም ከተለያዩ ሀገራቶች ያገኛችሁትን ገቢ ዩቲዩብ ስቱዲዮስ ገብታችሁ ማየት ትችላላችሁ እሱንም ደግሞ በስክሪን ሪከርድ በቲቶር አሁን አሳያችኋለሁ YouTube Studio ለመግባት እንዴት እንደሆነ ታውቃላችሁ YouTube Studio የሚላለ ፕሮፋይላችሁ ጋር ስትነኩ ከዛ እዚህ ፔጅ ላይ ያመጣላችኋል ዳሽቦርድ ስትገቡ አናሊቲክስ የምትላለች እሱን ትነካላችሁ እዛው እስከ ገባችሁ በኋላ አድቫንስ ሞድ የምትላለች እዚህ ጋር እሷን ትነካላችሁ ማለት ነው ጂኦግራፊያችሁን ለማየት ምን ያህል ገንዘብ ከዩኤስ አግኝታችኋል ከተለያዩ ሀገራት ምን ያህል ገንዘብ እንዳገኛችሁ ለማየት ጂኦግራፊ የሚላለ እዚህ ጋር ይሄንን ትነካላችሁ እዛው ውስጥ ከገባችሁ በኋላ ሰሌክት ሜትሪክ የሚል አለ እሱን ተነካላችሁ ማለት ነው እዚህ ጋር ሞር ብላችሁ ሰሌክት ሰከንዳሪ ሜትሪክስ ከዛ ሞር ሜትሪክስ ከዛ በኋላ ዩር ኤስቲሜትድ ሬቨኒው የሚል አለ እሱን ተነካላችሁ መጀመሪያ ላይ ያለውን ማለት ነው እዚህ ጋር የሚታያችሁ በመቀጠል ያመጣላችኋል ዝርዝሩ ማለት ነው በ28 ቀን ውስጥ ከተለያዩ ሀገራቶች የሰራችሁትን ገቢ ያገኛችሁትን ገቢ ያሳያችኋል እዚህ ጋር እንደምትመለከቱትኝ ኢትዮጵያ ብሎ አንደኛ ላይ አስቀምጦታል ነገር ግን ከኢትዮጵያ $2 ሲሆን የሰራውትኝ ዩናይትድ ስቴትስ ደግሞ $6.95 ነው እንግዲህ ታክስ የሚቆረጠው ከዚህኛው ከ$6.5 ላይ ነው ገብቷቸዋል ብዬ አስባለሁ ኢትዮጵያን ወይም ሌሎች ሀገራቶችን አያካትትም ግን ከዩኤስ ያገኘውት ላይ የዚህ እንግዲህ ከፍተኛ ገንዘብ ያገኘውት እንደውም ከዩኤስ ነው ሶ ከዚህ ላይ ይቆረጣል ማለት ነው በዚህ መልኩ እናንተንም ገብታችሁ ማየት ትችላላችሁ የቱ ጋር ምን ያህል ገንዘብ ሰርታችኋል ከዩኤስ የሚለውን ማለት ነው ግልጽ ነው ብዬ አስባለሁ ባያችሁት መሰረት ከዩኤስ የምታገኙትን ወይም ከተለያዩ ሀገራት የምታገኙትን ገቢ ማየት ትችላላችሁ ማለት ነው እርግጠኛ ነኝ ግልጽ ነው ያልገባችሁ ነገር የለም ነገር ግን ምናልባት ግራ የገባችሁ ነገር ወይም ጥያቄ የሆነባችሁ ነገር ካለ ኮሜንት ላይ ጥያቄያችሁን አስቀምጡልኝ አሊያም ደግሞ የኢንስታግራም አካውንቴን ፒን አደርግላችኋለሁ ኮሜንት ቦክስ ላይ ከዛ ላይ ገብታችሁ ኮንታክት ማድረግ ትችላላችሁ ማለት ነው ወደ ቀጣዩ የታክስ ኢንፎ አሞላል እንሄዳለን ማለት ነው እሺ በቀጥታ ወደ ቲቶራችን እንገባለን ፎርሙን እንዴት እንደምትሞሉ አሳያችኋለሁ ማለት ነው እዚህ ጋር Google Payment Center ላይ እንገባለን በመጀመሪያ ወይም ደግሞ pay.google.com ብላችሁ ስትገቡ አሊያም ደግሞ Google ላይ Google አካውንት ብላችሁ ሰርች አድርጋችሁ ይሄንን ፔጅ በመንካት ቀጥታ ወደዚህኛው ፔጅ ያመጣችኋል እዚህ ላይ ስትመጡ ፔመንት ኤንድ ሰብስክሪፕሽን የሚላለ እሱን ስትነኩትኝ አክቲቪቲ ውስጥ ትገባላችሁ ወይም እዚህ ውስጥ ፔመንት ሰብስክሪፕሽን ውስጥ ያስገባችኋል ማለት ነው እዚህ ውስጥ እንደገባችሁ ክሪቲካል አለርት የሚላለ ይሄ ወሳኝ ነው ይሄ አለርት ሁላችሁም ጋር ይበራል ማለት ነው እቺኛዋን መንካት ነው ያለባችሁ እዚህ ስትገቡ ማናጅ ታክስ ኢንፎ የምትላለች እሱን እንነካለን ማለት ነው በመቀጠል አዲስ ፔጅ ነው የሚያመጣልን እዚህ ጋር ይሄ ይመጣልናል ወደዚህ ፔጅ ከገባን በኋላ ኖ ታክስ ኢንፎ ኦን ፋይል ይላል ምንም አልተሞላም ስለዚህ አድ ታክስ ኢንፎ የሚለውን ተነካላችሁ እዚህ ጋር የሚጠይቀን የጎግል ወይም ዩቲዩብ ቻናል የከፈታችሁበት ጂሜል አካውንት ፓስወርድ ነው የሚጠይቃችሁ እሱን ታስገባላችሁ ማለት ነው ቀላል ነው ያው ታውቁታላችሁ የራሳችሁን ፓስወርድ የራሴን ፓስወርድ ነው አስገባለሁ ዘን ኔክስት እለዋለሁ ማለት ነው ፓስወርድ አስገብቼ ኔክስት ካልኩት በኋላ ወደዚህ ፔጅ ያመጣኛል ማለት ነው ይሄ ነው አሁን ወሳኙ ፔጅ ላይ ደርሰናል ማለት ነው ቻናሉ ኢንዲቪጁዋል ነው ወይስ ነን ኢንዲቪጁዋል ነው የኔ እንግዲህ ግለሰብ ነው ያው የራሴ ቻናል ስለሆነ ኢንዲቪጁዋል እለዋለሁ ያው እናንተም ኢንዲቪጁዋል ነው የምትመርጡት የሚሆነው ብዬ አስባለሁ ኢንዲቪጁዋል የሚለውን ተመርጣላችሁ ዘን ኔክስት የሚል በተን አለላችሁ እሱን ተነካላችሁ ማለት ነው በመቀጠል ሲቲዝን ናችሁ ወይ ዜግነት አላችሁ ወይ የዩናይትድ ስቴትስ ነው ያው እንግዲህ እኔ ኢትዮጵያዊ ነኝና ስለዚህ አይደለም ነው የሚለውን መርጥና ኔክስት እለዋለሁ እዚህ ጋር ይሄ ሰሌክት ዘ ፎርም ታይፕ ይላል ፎርም ታይፑ ለኢንዲቪጁዋሎች ይሄንን YouTube ክሬተር ራሱ ተናግሯል ይሄንን ኮድ ነው ታይፕ ነው መምረጥ ያለባችሁ እዚህ ጋር ኢንዲቪጁዋል ስላልኩኝ እኔ መመርጠው ፈርስት ላይ ያለውን ታይፕ ነው ማለት ነው እናንተም ይሄንን ምረጡ ኢንዲቪጁዋል ከሆናችሁ ማለት ነው ሶ መጀመሪያ ላይ ኢንዲቪጁዋል ከመረጣችሁ ይሄንን መምረጥ ያለባችሁ በመቀጠል ስታርት ፍሮም ዲስ የሚለውን ይሄንን እንነካለን ማለት ነው ይሄንን ስቴፕ መቀጠል ነው ያው ኢትዮጵያ ውስጥ ካላችሁ እኔ የምሞለው ኢትዮጵያ ውስጥ ሆኜ ስለሆነ
ቀለል ያለ መንገድ ነው። ያው ሌላ ሀገርም ከዩኤስ ውጭ የሆናችሁ ሰዎች ይህንን መጠቀም ትችላላችሁ። እኔ የምመርጠው ኢትዮጵያ ወይም ካንትሪ ሲቲዝን ኢትዮጵያ ስመርጥ እናንተ የራሳችሁን ካንትሪ መምረጥ ነው። ስለዚህ እዚህ ጋር እነዚህ ያው ትክክለኛ ሙሉ ስሜን መርጦልኛል። እዚህ ጋር ራሱ አስገብቶታል አውቶማቲካሊ። ይሄኛው ኦፕሽናል ነው። እዚህ ጋር ከታች ኦፕሽናል ብሎታል። ስለዚህ መሙላትም አለመሙላትም ትችላላችሁ። ያው እንግዲህ እኛ ዲቢኤ ምናምን ነገር ስለሌለን አንሞላውም እንዘለዋለን ኦፕሽናል ስለሆነ። ግን እዚህ ጋር ሲቲዝን ኢትዮጵያዊ ናችሁ ወይ ታስገባላችሁ ማለት ነው። ያው ኢትዮጵያዊ ነን እኛ። ስለዚህ ኢትዮጵያ እንዴት ጋነች ነው ያው ኢትዮጵያ እናስገባለታለን። በመቀጠል ይሄኛውም ሁለቱ ኦፕሽናል ናቸው። እነዚህ ነገሮች ያው እኛ ጋር የሉም። ስለዚህ ኦፕሽናል ነው እንዘለዋለን ማለት ነው። ኔክስት የሚል በተን አለ። ኔክስት የሚለውን ትነካላችሁ ማለት ነው። ቀላል ነው። እዚህ ጋር የምታስገቡት ነገር ጉግል አድሰንስ ያው አድሬሳችሁን ከዚህ በፊት ቬሪፋይ ካደረጋችሁ እነዚህ ላይን አድሬስ 1 2 ምናምን ከዚህ በፊት ሞልታችሁ ታውቃላችሁ እርግጠኛ ነኝ። ያው እሱን ደግሞ ማግኘትም ከፈለጋችሁ ጀስት እዚህ ጋር ቀደም ባልኳችሁ መሰረት እዚህ ውስጥ ትገቡና ከዚህ በፊት አድሰንስ ላይ የሞላችሁት አለ አይደለ? እሱ ነው የምታስገቡት ቀጥታ። ከዚህ በፊት ኮድ ሲላክላችሁ በአድሰንስ ያስገባችሁት አድሬስ አለ። እሱ ነው ምን ሞላው እዚህ ጋር ማለት ነው። ፖስታል ኮዳችሁን አድሬስ ላይን 1 2 ሲቲ ያው ኢትዮጵያ ውስጥ ነን ኢትዮጵያ ምናምን የሚለውን ከረሳችሁትም እዚህ ውስጥ በመግባት አድሬስ የሚላል አድሬስ ውስጥ ገብታችሁ መውሰድ ትችላላችሁ ማለት ነው በቀላሉ። እሺ እንደምትመለከቱትኝ አድሬስ ላይን 1 ኢትዮጵያ፣ ከዛ አድሬስ ላይን 2 ፖስታል ኮድ ፒኦ ቦክስ ብዬ አስገብቻለሁ። ከዚህ በፊት አድሰንስ ላይ ያስገባችሁትን እንዳልኳችሁ ታስገባላችሁ። ፖስታል ኮድ 1000 ነው አዲስ አበባ ስላለው እሱን አስገባለሁ። አዲስ አበባ ላለው ከዛ በኋላ እቺን አበራለሁ። ሜሊንግ አድሬስ ኢዝ ዘ ሴም ያው ተመሳሳይ ነው ሁለቱም። ስለዚህ ይሄንን አብርቼ ኔክስት እለዋለሁ ማለት ነው። ወደ ቀጣዩ ስቴፕ እናልፋለን። እዚህ ጋር እንግዲህ ነን ዩኤስ ከሆናችሁ ይሄን ነው የምትመርጡት። ኖ ትሉታላችሁ። ከዩኤስ ውጪ ስለሆናችሁ ያው ቅድም ከመጀመሪያው ጀምሮ በዚህ አይነት መልኩ ስለመጣን ማለት ነው ኖ የሚለውን ሰሌክት ታደርጉና ኔክስት የምትላለች አሁን ኔክስት እንለዋለን ማለት ነው። በመቀጠል ትንሽ ሎድ ካደረገ በኋላ ይመጣላችኋል ይሄ ሌጋል ኮንፊርሙ ማለት ነው። ዶክመንት ፕሪቪውን ማየትም ትችላላችሁ። ኦሬዲ እኔ አንብቤ ከዚህ በፊት አይቼ ስለመረጥኩኝ ኮንፊርም ትሉታላችሁ ማለት ነው። አይ ኮንፊርም የሚለውን ሰሌክት ካደረጋችሁ በኋላ ኔክስት የሚለውን ትነካላችሁ ማለት ነው። በመቀጠል ፉል ሌጋል ኔም ታስገባላችሁ። እንግዲህ ሙሉ ስማችሁን ማለት ነው። ከነ አያት ስማችሁ ብታስገቡ አሪፍ ነው። እኔ የራሴን ስም አስገባለሁ ማለት ነው። እዚህ ጋር ስም ስታስገቡ በካፒታል ብታደርጉት በጣም አሪፍ ነው። በካፒታል ሌተር አድርጋችሁ ጻፉትኝ ማለት ነው። ከዛ በመቀጠል ስም ሙሉ ስም እስከነ አያት ከጻፋችሁ በኋላ are you person listed in the signature ሰው መጣችሁ ነው ወይ ማለት ይሄንን ነገር ሊስት የሚያደርግላችሁ ሰው ወክላችሁ ነው ወይስ ራሳችሁ ናችሁ ይሄንን ነገር እየሞላችሁ ያላችሁት ኦነሩ ነው ወይ ነው የሚላችሁ። ስለዚህ እኔ ራሴ ነኝ እየሞላ ያለሁት yes እለዋለሁ። በመቀጠል ኔክስት የሚለውን እነካለሁ ማለት ነው። በመቀጠል ወደዚህኛው ፔጅ እንደርሳለን ማለት ነው። እዚህ ጋር አክቲቭ ሰርቪስ ዩኤስ አፊሊየት ምናምን ይላል። ይሄ ኖ ነው የሚሆነው። እኛ ነን ዩኤስ ስለመረጥን ኖ የሚለውን እንመርጥለታለን። በመቀጠል እቺኛዋን ቼክ ቦክሷን ራይት እናደርጋታለን ማለት ነው። ከዛ በኋላ መጨረሻ ላይ የሚቀረን ይሄ ፕሩፍ ታክስ እንቀበላለን። ስለዚህ ይሄኛውም የሚሆነው ሰከንድ ላይ ያለውና አም ፕሩቪንግ የሚለውን ትመርጣላችሁ ማለት ነው። በመቀጠል እቺኛዋን ቦክስ እንደ ቅድሙ ቼክ ቦክሷን ታበራላችሁ። ቼንጅ የሚላል ይሄ ኦፕሽናል ስለሆነ ቼንጅ የሚለውን አንሞላ ማለት ነው። ኦፕሽናል ነው። ሰብሚት የሚለውን መንካት ነው የሚቀረን ማለት ነው። እንደምታዩትኝ አፕሩቭድ ሆኗል ማለት ነው። ይሄው ተቀብሎኛል። ኢሳኮር ሲሳይ ያ አቴንሲ ምን አልሞላውም። በርግጥ ግን እናንተ በትሞሉ ጥሩ ነው። እኔ ይሄ ቲዩቶሪያል እየሰራው ስለሆነ ጀስት ዘልየው ነው እሞላዋለሁኝ። እናንተም እንደዚህ ማድረግ ትችላላችሁ ማለት ነው። ምናልባትም ደግሞ ሌሎች ነገር አሁን እኔ እዚህ ጋር ለምሳሌ የአያት ስም ረስቻለሁ። ምናልባት እናንተም ሌላ ነገር ከረሳችሁ ሰብሚት ኒው ፎርም የሚለውን በመንካት ደግማችሁ ከአዲስ መሙላት ትችላላችሁ ማለት ነው። ምንም የሚያስጨንቅ ወይም ችግር የሚፈጥር ነገር የለውም። በድጋሚ ደግማችሁ መሙላት ስለሚቻል ምንም እንዳታስቡ። በዚህ መልኩ ሰብሚት ማድረግ ትችላላችሁ ማለት ነው። የዛሬው ቲዩቶሪያችን ይሄንን ይመስል ነበር። በእርግጠኝነት ወዳችሁታል። ግልጽና አጠር ያለ ቲዩቶሪያል ነው የሰጧችሁ። አሁን ባሳያችሁ መልኩ መሙላት ትችላላችሁ ማለት ነው። ምንም አይነት ችግር ከገጠማችሁ ኢንቦክስ ልታደርጉኝ ትችላላችሁ። አስተያየትና ተጨማሪ ጥያቄ ካላችሁ ከታች ኮሜንት ላይ ማስቀመጥ ወይም ደግሞ ኮሜንት ቦክሱ ላይ ፒን አደርግላችኋለሁ ኢንስታግራሜን፣ እዛ ላይ ኢንቦክስ ማድረግ ትችላላችሁ። በሌላ ቲዩቶር ደግመን እስክንገናኝ ሰላም ቆዩልኝ። ባይ